ያቆቤ መጽሐፍን አውጥተን ምራፍ አንድ ቁጥር ሰባት ላይ በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ሀሌሉያ እስቲ አብረን እናንብበው በእግዚአብሔር ለተወደዳችሁ ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሆን ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ጎናችሁ ላለው ሰው ለአንተ ይሁን በሎት ዛሬ ማስተምራችሁ ጸጋ በአማኝ ህይወት የሚል ነው ጳውሎስ አስራ ሶስት መልእክቶችን ጽፏል ብራንን ሳይጨምር ሐዋርያው ጳውሎስ በጻፋቸው አስራ ሶስት መልእክቶች ውስጥ ደጋግሞ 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 የሚጽፈው ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ጸጋና ሰላም ለእናንተ ይሁን የሚል 13 ጊዜ እየደጋገመ ሲጽፍ ትመለከታላችሁ መጽሐፍ ውስጥ በአስራ ሶስቱ መልእክቱ ውስጥ መልእክቱን ከመናገሩ በፊት ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ጸጋና ሰላም ጸጋና ሰላም የሚል በጣም ተደጋግሞ ሲጻፍ ትመለከታላቸው በመጽሐፍ ቅዱስ ውስጥ አንድ ነገር በጣም ከተደጋገመ ያ ነገር በህይወታችን ውስጥ በጣም አስፈላጊ ነገር እንደሆነ ያመላክታል ጸጋ ምን ያህል በህይወታችን ውስጥ አስፈላጊ እንደሆነ የሚያሳይ ነው የእግዚአብሔር ጸጋ በህይወታችን ውስጥ አስፈላጊ እንደሆነ የምንኖረው ህይወት በጸጋ የሚታገዝ ህይወት እንደሆነ የሚያመለክት ነው የሚገርማችሁ ነገር መጽሐፍ ቅዱስ ስታነቡ መጽሐፍ ቅዱስ ውስጥ መቶ 3 አንድ ጊዜ ቃል በቃል ጸጋ የሚል ቃል ተጽፏል የሚገርማችሁ ነገር በአዲስ ኪዳን በብሉ ኪዳን አንድ ጊዜ ሲጻፍ መቶ 3 አንድ ጊዜ የተጻፈው በአዲስ ኪዳን ነው ምን ማለት ነው የአዲስ ኪዳን ህይወት በጸጋ እየታገዝን የምንኖረው ህይወት ነው ሀሌሉያ እስቲ ጎናቸው ያለው ሰው የአዲስ ኪዳን ህይወት በሉት ሀሌሉያ በጸጋ እየታገዝ የምትኖረው ህይወት ነው በሉት አዲስ ኪዳን ራስ ገዝ አይደለም አዲስ ኪዳን ራስ ገዝ ሳይሆን ጸጋ ገዝ ነው ሀሌሉያ አዲስ ኪዳን የኛ የጥንትን ጉዳይ አይደለም የስራ ጉዳይ አይደለም የጥረት ጉዳይ አይደለም የአዲስ ኪዳን ህይወት በእግዚአብሔር ጸጋ እየታገዝን የምንኖረው ህይወት ነው በመንፈሳዊ ህይወታችሁ ጠንካሮች ለመሆንና እግዚአብሔር እናንተን በምድር ላይ ላስቀመጠበት አላማ ሙሉ ለመሆን በዚህ በማይታዘዝ አለም እግዚአብሔርና ስርዓቱን በማይወድ አለም ውስጥ የጽርቅን ተጽዕኖ እያሳደርን የጽርቅን ተጽዕኖ እያመጣን በአሸናፊነት ለመኖር በእግዚአብሔር ጸጋ አሰራር ውስጥ ራሳችንን መስጠት እንደሚያስፈልግ መጽሐፍ ቅዱሳችን ይነግረናል መንፈሳዊ ህይወት በጸጋ እየተገዘች የምትኖሩት ህይወት ነው ኢየሱስ ክርስቶስ ጌታ ነው ክርስትና ሃይማኖት አይደለም ኢየሱስ ክርስቶስ ወደዚህ ምድር የመጣው አንድ ትልቅን ሃይማኖት ሊያቋቁም አይደለም ኢየሱስ የሃይማኖት ራስ አይደለም ኢየሱስ የህይወት ራስ ነው ኢየሱስ ጌታ ነው ክርስትና ሃይማኖት ከሆነ በጣም ከባድ ነው የሚሆነው አሰልች ነው የሚሆነው በራሱ ጧት ጧት እየመጡ እንትማር አሰልች ነው የሚሆነው ተነሱ እግዚአብሔርን ቃል አሰልች ነው የሚሆነው ክርስትና ሃይማኖት አይደለም ክርስትና ህይወት ነው ሀሌሉያ ህይወት እንዲሆንላችሁ እንዲበዛላችሁ ምን አረኩኝ መጣው ክርስትና ግን ህይወት የሚሆነው በእግዚአብሔር የጸጋ አሰራር ውስጥ መኖር ስንጀምር ነው ሃሌሉያ ልክ እንደ መተንፈስ ይሆናል ክርስትና ማለት ነው አሁን ብዙ አመት ተንፍሰናል አስቡ እድሜያችኑ አስቡና በዚህ ሁሉ እድሜያችን ስንተነፍስ አንድ ቀንም መተንፈስ ደብሮን ነው ያቅም መተንፈስ አስጠላኝ ከዚህ በኋላ መተንፈስ አልፈልግም ብላችሁ አታቁም ለምን መተንፈስ ስራ አይደለም መተንፈስ ህይወት ነው ሃሌሉያ ለእግዚአብሔር ክብር ስጡ ሃሌሉያ መንፈሳዊነትን ህይወት ስታደረጉት መንፈሳዊነት በጸጋ ውስጥ ስንኖር ለጸጋው ራሳችንን እየሰጠን መመላለስ ስንጀምር መንፈሳዊነት ስራ መሆኑ ይቆምና መንፈሳዊነት ህይወት ይሆናል አሌሉያ ልክ እንደ መተንፈስ ይቀላቸዋል ልክ እንደ መብላት መብላት ደብሯቸው አያቀም ብዙ እንጀራ እንደበላን አስቡ ብዙ ዳቦ እንደበላን አስቡ አንድ ቀንም ግን መብላት አስጠልቶን አያውቅም ለምን መብላት ህይወት ነው ሃሌሉያ ጎናችሁ ላለው ሰው ክርስትና ህይወት ነው በሉት አሌሉያ ክርስትና በጸጋ የምትታገዘው ነው በሉት አሌሉያ እግዚአብሔር ስነ ፍጥረትን ሲፈጥር የፍጥረትን ሁሉ የመኖር ዋስትናቸውን ያስቀመጠው መገኛቸው ውስጥ ነው ፍጥረትን ከመገኛው ውጪ ከተገኘበት ውጪ ብታወጡትና በህይወት ኑር ብትሉት በህይወት መኖር አይችልም ለምሳሌ አሳ መገኛው ውሃ ነው እግዚአብሔር አሳን ሲፈጥር ዘፈጠረ ላይ ስትሄዱ አሳን ቅርጽ እየሰራ እያድበሎበለ ውሃ ውስጥ አልተጨመረም ውሃዎች አሳዎችን ያስገኙ ሲል አሳዎች ተገኙ ይላል ስለዚህ ለአሳ ውሃ ምኑ ነው ማለት ነው መገኛው ነው ማለት ነው ስለዚህ ይህ አሳ በህይወት የሚኖረው ባዮሎጂካል ሲስተም ሁሉ የሚሰራው ጥንካሬው ህልውናው ውሃ ውስጥ እስካለ ድረስ ነው ነገር ግን ከዚህ ውሃ ብታወጡት ምንድን ነው አንተ ደግሞ ከተፈጠርክበት ጊዜ የጀምሮ ውሃ ውስጥ ምንትሰራለን ብላችሁ ናስቲ ብላችሁ ወደ ሚያምሮ ሳሎናችሁ ብታመጡት በህይወት መኖር ይችላል አይችልም ለምን መገኛው ውሃ ነው ከዛ ውጭ ሊኖር አይችልም ዛፎችን ከአፈር ብትነቅሏቸው በህይወት መኖር አይችሉም ለምን መገኛቸው አፈር ነው እግዚአብሔር ዛፎችን ያበዛው እየተከል አይደለም ምድር ዛፎችን ታብቅል ሲል ቃል ሲያወጣ ምድር ዛፎችን አወጣች አሌሉያ ስለዚህ ዛፎች መገኛቸው አፈር ነው ከአፈር ብትነቅሏቸው ግን በህይወት መኖር አይችልም መንፈሳዊ ህይወት መገኛው የት ነው አሌሉያ ሮሚ ምራፍ ሁለት ቁጥር ስምንት ላይ ጸጋውም በእምነት አድኗችኋልና ይላል አንድ ናም በበ እንደዚህ እንበል ስ ጸጋው በእምነት አድኖኛል በሉ ስ ስ እንደገና ጸጋው በእምነት አድኖኛል በሉ ስቲ ስለዚህ የዳን ነው በምንድን ነው በጸጋ ነው ጸጋው በእምነት በኩል ይላል የእግዚአብሔርን የማዳን ፕሮግራም የእግዚአብሔርን የማዳን ፕሮግራም ወደኛ እኛ ያመጣው እምነት የሚባል ነገር ነው ይላል አንድ እምነት በሚባል ቧንቧ ውስጥ መቶ ጸጋ ምን አደረገን ይላል አዳነን ይላል ጸጋውም በእምነት አድኗቸዋልና ስለዚህ የዳር ነው በጸጋ ነው ማለት ነው መንፈሳዊ ህይወት የተገኘው ከጸጋ ነው በስራ አልዳንም በእኛ ጥረት አልዳንም በእኛ ጽድቅ አልዳንም በእኛ መልካምነት አልዳንም የሰው ልጆች ሁሉ መልካምነት በእግዚአብሔር ፊት ቢሰበሰብ የእግዚአብሔርን ጽድቅ ሊያረካ አይችልም የእግዚአብሔርን የጽድቅ ጥያቄ ሊመልስ አይችልም የእግዚአብሔርን ጽድቅ ጥማት ያረካና ጥያቄውን የመለሰው የናዝሬቱ ኢየሱስ ነው ሀሌሉያ እሱ በሰጠው መልስ በኩል ጸጋ የሚባል ነገር መጣ ይላል ሀሌሉያ አሁኛ አልሰራንም ግን ተሰርቶን ሄዳን ነው ደህንነታችን ዝም ብሎ አይደለም በስራ አልዳንም ስንል ደህንነታችን ያለ ስራ መቷል ማለት አይደለም ደህንነታችን በስራ ነው የመጣው የሰራ ነው ግን እኛ አይደለንም ሀሌሉያ ስለ የሰራው ታላቁ ወንድማችን ሀሌሉያ ለኢየሱስ እስቲ ክብር ስጡ ሀሌሉያ በሱ ስራ በኩል ጸጋ የሚባል ነገር መቶ ምን ይላል አዳነን ይላል ስልክ እንደ አሳው እንደ ዛፉ የእኛ መንፈሳዊት መገኛው ምንድን ጸጋ ነው ሃሌሉያ ከጸጋ ከጎደልን ለተፈጠርንበት ዓላማ ብቁ መሆን አንችልም መንፈሳዊ ህይወት በጸጋ ጀምራችሁ በስራ ምጨርሱት አይደለም መንፈሳዊ ህይወት በጸጋ ጀምረን በጸጋ ነው ሃሌሉያ ኢየሱስ ጌታ ነው እስቲ በጸጋ ድኝ ያለው በሉስ በጸጋ ኖራለው በሉስ በጸጋ ደግሞ በሉስ ኦ በጸጋ ድኛ በሉ ስቴ በጸጋ ነው ምኖረው በሉ በጸጋ ጨርሳለሁ በሉ ሩጫችሁን አለ በጨርስ አትችሉ ለምን ይጀምር ነው በጸጋ ነው ምን ኖረው በጸጋ ነው ምን ጨርሰው ነው ከጸጋ ውጭ የሆነ ምንም አይነት የህይወት ስርዓት የለንም ከጸጋ ውጭ የሆነ የህይወት ስርዓትን መልመድ ብታስቡ እንደ አሳው ነው የምትሆኑት ከውሃ ውስጥ እንደወጣው አሳ ማለት ነው ስለዚህ የጥንካሪያችን የብርታታችን የጽድቃችን ምክንያት የእግዚአብሔር ጸጋ ነው ሃሌሉያ ክብር ለኢየሱስ ይሁን ታቃላችሁ የእስራኤል ሰዎችን እግዚአብሔር አምላክ ከግብፅ ሲያወጣቸው ከግብፅ አውጥቶ ከነአን የምትባለዋ ምድር የተስፋየቷ ምድር እስኪያስገባቸው ድረስ አልዘሩም አላጨዱም ይላል ከግብፅ ወጥቶ ከነአን እስኪገባ ድረስ የሚገባው በእነሱ ትጋት እነሱ በማረሳቸው በማጨዳቸው በልፋታቸው በኩል አይደለም እግዚአብሔር ከዚህ ወተው እዛ እስኪገቡ ድረስ የሰጣቸው ስርዓት ሰማያዊ ስርዓት ነው ሃሌሉያ ክብር ለኢየሱስ ይሆን የማረስ ስርዓት አይደለም በነሱ ወዝ የሆነ አይደለም በእነሱ ድካም በእነሱ ብርታት የሆነ ስርዓት አይደለም ከዚህ ወጥተው እዚህ እስኪገቡ ድረስ የተሰጣቸው ስርዓት ሰማያዊ ስርዓት ነው ስለዚህ አታርሶም አታጅዱም ከዚህ ወታችሁ እዚ እስክትገቡ ድረስ የምትኖሩት በሰማይ በሆነ መናኗላቸው ይላል ሃሌሉያ ለአርባ ዓመት ከግብፅ ወጥተው ወደ ተስፋይቱ ምድር ከነአን እስኪገቡ ድረስ የኖሩት ከሰማይ በወረደ እንጀራ ነው ሃሌሉያ እነዛን ከግብፅ አውጥቷል እኛን ደግሞ ከዓለም አውጥቶናል النزان <سؤال> وده تسفايتو بدر وده كان عن يوسدنه إن يندق بو وده من قصة سمعت يوسدنه وده تشالو كيدان وده تشعلو هاجر وده تشالو تسفا هاليلويا وده زا يوسدنه قد كزيوة الزاس كند الرس الرس يمن نوره بمارس عيد الله بوزاد الله بدي كعمد كسماء بوردة ونجرانه هاليلويا ኢየሱስ ጌታ ነው ይሄ ከሰማይ ወረደው እንጀራ የእግዚአብሔር ጸጋ ነው ሃሌሉያ ከዚህ ወታችሁ እዚህ እስክገቡ ድረስ ብዙ ፈተናዎች ሊገጥማችሁ ይችላሉ እነኚህ ሰዎች 3 ሁለት እኮ ነገስታቶችን ተዋግተዋል ዮርዳኖስ እንደመሰናክል መሰናክል ኤርትራ ባህል እንደ መሰናክል ሆኖ ያለፉበት ምድረ በዳ በጣም ከባድ ነው በዚህ ሁሉ ውስጥ ግን ሲያልፉ እግዚአብሔር የሰጣቸው ስርዓት ከሰማይ የሆነ ስርዓት ነው ዚህ ወተን እዛ ድረስ ብዙ ነገሮች ሊገጥሙን ይችላሉ ነገር ግን ምንም ነገር ቢገጥመን በጸጋ እናሸንፋለን ሃሌሉያ እግዚአብሔር ይመስገን ስለዚህ እግዚአብሔር ስርዓት ሰጣቸው ለነ ሰዎች ለሙሴ ምን አለው እነኝ ሰዎች በማለዳ ተነስተው ለዕለት የሚያስፈልጋቸውን ምህትን መና ይሄን እንጀራ ይውሰዱ አለ መናው በማለዳ ተነስተው ለየዕለት ነው የሚወስዱት ከዛ በኋላ ይሻግታል ለየቀኑ የሚያስፈልጋቸውን ነገር ፀሐይ ሳይወጣ በማለዳ ይነሱና ለቀን የሚያስፈልጋቸውን ነገር ይወስዳሉ ይላል ኢየሱስ ክርስቶስ ጌታ ነው ስለዚህ ከዚህ ወተን እስኪንገባ እስንገባ እግዚአብሔር ወዳሰበልን ቦታ እስክንገባ ድረስ ሁሉ ጊዜ የእግዚአብሔርን ጸጋ መቀበል መሞላት ያስፈልጋል ሀሌሉያ እግዚአብሔር ይመስገን የእግዚአብሔር ጸጋ ሁሉ ጊዜ ሊበዛልን ይገባል የእግዚአብሔርን ጸጋ ልንሞላ ይገባል የምንኖረው በማይታዘዝ አለም ነው የእግዚአብሔርን ስርዓት የማይወድ ጽድቅን በማይወድ ዓለም ውስጥ ነው የምንኖረው ክፉ በሆነ ዓለም ውስጥ ነው የምንኖረው በዚህ ዓለም ውስጥ ተጽዕኖ ለማሳደር ካስፈልገ የሚያስፈልገን አንድ ነገር ነው ሁል ጊዜ የእግዚአብሔርን ጸጋ ምን ማድረግ መሞላት ሃሌሉያ መጽሐፍ ቅዱስ መንፈስ ምን ያደርግባቸሁ ይላል ይሙላ ትዛዝ እኮ ነው ለአንድ ቀን ብቻ አይደለም መንፈስ መሞላት ማለት በየቀኑ ነው በየሰዓቱም ነው በምንጸልዮም ጊዜ ነው አንዴ ተሞልተን በቃ ነምንነው በየቀኑ የእግዚአብሔር ጸጋ ያስፈልገናል በየሰዓቱ የእግዚአብሔር ጸጋ ያስፈልገናል ሃሌሉያ ለእግዚአብሔር ክብር ስጥ ውስጥ ሃሌሉያ መጽሐፍ ቅዱሳችን እብራውያን ምራፍ አራት ቁጥር 16 ላይ እንግዲህ ምህረትን እንድንቀበል እንግዲህ ምህረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን ስር በእምነት እስቲ አብረና እንግዲህ ምህረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን ስር በእምነት እንቅረብ በሚያስፈልገን ጊዜ የሚፈርድብንን አይደለም የሚለው ሌሉያ በሚያስፈልገን ጊዜ ምን የሚያደርገንን የሚረዳንን ሃሌሉያ እስ ጎናችሁ ያለው ሰው ጸጋው የሚፈርድ ባህል የሚረዳ ነው በሉት ሃሌሉያ ድገሙና በምንም አይነት ሁኔታ ልትሆን ትችላለህ በምንም አይነት ሁኔታ ውስጥ መተ ሊሆን ይችላል ለአንተ የተሰጠ ጸጋ በሉት የሚፈርድብህ አይደለም በሉት የሚረዳ ነው በሉት የሚያወጣህ ነው በሉት የሚያቆምህ ነው በሉት ሃሌሉያ ኢየሱስ ጌታ ነው እግዚአብሔር የሚፈርድብን ጸጋ ሰጠነ እዚህ ዓለም ውስጥ ትኖሩ ልደክሙት ትችላላችሁ አንዳንዴ እንደ ሰው ተስፋ ልትቆርጡ ትችላላችሁ አንዳንዴ መጸለይ ሊያቀታችሁ ይችላል ታለቅሱ ትችላላችሁ ይሄ የሰውነት ባህሪ ነው የነዚህ ስርዓቶች በእኛ ላይ መፈራረቅ መንፈሳዊ ያለመሆን አይደለም ሰዎች ስለሆነ በህይወታችን ላይ የሚከሰቱ ናቸው እንከፋለን እናለቅሳለን አናኔ ሆድ ይሰናል አንዳንዴ እንወርቃለን እንነሳለን አንዳንዴ ለመጻለ እንፈልግና ጉልበት እናጣለን በዚህ ሁሉ ሁኔታ ውስጥ የተጸጠን ጸጋ የሚፈርድብን አይደለም ሀሌሉያ ኢየሱስ ጌታ ነው ሀሌሉያ የሚፈርድብን አይደለም በድካማችን ሰዎች ሊፈርዱ ይችላሉ አንቺ ሴት እኔ አልፈርድብሽም ማለት ኮ ኢየሱስ በእሷ ላይ የፈረዱ ብዙ ሰዎች ነበሩ ድካሟን መሰረት አድርገው ውድቀቷን መሰረት አድርገው በድንጋይ ሊወግሯል ሊፈርዱባት የከበቧት ሰዎች ነበሩ ኢየሱስ ግን አንቺ ሴት እኔ አልፈርድብሽም ብሽም በድካማችሁ የማይፈርድ ይልቁንም ስለ ድካማችሁ የሚራራ ሃሌሉያ ኢየሱስ ጌታ ነው ጸጋው የሚፈርድ አይደለም ጸጋው የሚያነሳ ነው ወድቃቸዋል የእግዚአብሔር ጸጋ ዛሬ ያነሳቸዋል ሃሌሉያ ተስፋላችሁ የወደቃችሁ ሰዎች ጸጋው ዛሬ ያቆማቸዋል ደክማቸዋል ተስፋላችሁ የእግዚአብሔር ጸጋ ዛሬ ያበረታቸዋል ሃሌሉያ በተለያየ ሀዘን ውስጥ ነው ያላችሁት ተስፋላችሁ የእግዚአብሔር ጸጋ ዛሬ በደስታ ይሞላቸዋል የእግዚአብሔር ጸጋ የሚፈርድብን አይደለም ሃሌሉያ የሚራራልን የሚያዝንልን የሚያበረታን ኢየሱስ ጌታ ነው አቅም የሚሰጠን ጉልበት የሚሰጠን ነው የእግዚአብሔር ጸጋ ማናችንም ላይ እግዚአብሔር ጸጋ ሊፈርድ አይችልም አንዳንድ ጊዜ የሃይማኖት አስተምሮት አንዳንድ ጊዜ እግዚአብሔር የሚባለው አምላካችን በጣም ስንበረታ በጣም በቃ ለመጸለይ ጉልበት ስናገኝ ለማምለክ ጉልበት ስናገኝ በጣም ስንበረታ ለማግኘት ለማገልገል ለመጸለይ ጉልበት ስናገኝ በጣም በተነቃቃንበት ሰዓት በቃ ልጄ ብሎ እዚህ ብብቱ ስራ አስገብቶ ፀጉራቸሁን ብርቱ ልጅ ምናምን ከዛ ደግሞ ስትደክም የራስ ጉዳይ ምናምን ብሎ የሚያባረሩ እንደሱ አይነት አባት የለንም ሃሌሉያ ሃሌሉያ እኛ በየትኛውም ሁኔታ ውስጥ ስንበረታም ስንደክምም በየትኛውም ሁኔታ ውስጥ የእግዚአብሔር ጸጋ የሚያግዘን ነው ጮክ በሉና የእግዚአብሔር ጸጋ ያግዘኛል በለው ሃሌሉያ ግድ የለም ጠላቶቻችን እየሰሙ ጸጋው አይፈርድብኝም በሉ ሀሌሉያ ይልቁንም ያግዘኛል ልበሉ ስ ለምን መሰላችሁ እግዚአብሔር ጸጋው ማይፈርድብ የእግዚአብሔር ጸጋ የምንለው ነገር የእግዚአብሔር ባለጠግነት የተገለጠበት እንደሆነ መጽሐፍ ቅዱስ ይነግረናል ከአንድ ምሳሌ ተነስቼ ልንገራቸው አንድ ጊዜ ታላቁ አሌክሳንደር ንጉሱ አሌክሳንደር ማለት ነው አለም ላይ ሁለት ተላላቅ ሰው ተነስተዋል ናፖሊዮን ታላቁ ናፖሊዮን ከፈረንሳይ ያኛው ከግሪክ አሌክሳንደር እየሄደ እያለ በመንገድ ላይ አንድ በጣም የተቸገረ ድሃ ሰው በታሪክ አጋጣሚ ውስጥ የአሌክሳንደር መንገድ ውስጥ ገባ እና ንጉስ አሌክሳንደር እባክህ ችግር ያለው እዘንልኝ ባክ የሚያስፈልገኝ ነገር ስጠኝ አለው እና ንጉሥ አሌክሳንደር አዘንና ይዞት የነበረውን የወርቅ ሳንቲቦችን አንድም ሳያስቀር ሁሉንም አውጥቶ ለዚህ ድሃ ሰው ሰጠው እና አብሮት የነበረው የሱግ ጋሻ ማለት ነው ንጉሥ አሌክሳንደር አለው ምንድነ እየሰራ ያለ ነገር አለው የዚህን ሰውዬ ችግር ለመፍታት የብር ሳንቲቦቹን ብትሰጠው በቂኮ ነው የብር ሳንቲቦቹን አውጥተ ብትሰጠው ችግሩን መፍታት ትችላለ ለምንድን ነው የወርቅ ሳንቲቦቹን የሰጥኸው ሲለው ልክ ነህ አለው አሁ የብር ሳንቲቦቹን ብሰጠው የእሱን ችግር እንደሚፈታለ ታውቃለሁ የእኔን ባለጠግነት የሚገልጠው ግን የወርቅ ሳንቲቡ ነው አለ ሃሌሉያ ጸጋ የእናንተ ችግር የተፈታበት ጉዳይ ብቻ አይደለም ነው ሃሌሉያ ኢየሱስ ጌታ ነው የኔንና የእናንተ ችግር ለመፍታት እግዚአብሔር የብር ሳንቲሞችን ቢሰጠን በቂ ነበር የኔንና የእናንተ ችግር ለመፍታት ኢየሱስ ክርስቶስን ወደ ምድር መላክ አስፈላጊ አለም ሌላ መንገድ ሊጠቀም ይችላል እግዚአብሔር በክርስቶስ ወደ እኛ የመጣበት ፕሮግራሙ እኔንና እናንተን ማዳን ብቻ አይደለም ሀሌሉያ ክብር ለኢየሱስ ይሆን ወደ እኔና ወደ እናንተ የመጣበት ፕሮግራም እኛን ከኃጢአት ውስጥ ማውጣት ከዘላለም ፍርድ ማዳን ብቻ ሳይሆን የራሱንም ባለጠግነት ለፍጥረት መግለጥ ነው ሃሌሉያ ምክንያቱም ኤፌሶን ምዕራፍ ሁለት ቁጥር ሰባት ላይ እንደዚህ ይላል በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ተመልከቱ በክርስቶስ ኢየሱስ ለኛ ባለው ቸርነት ይላል ከሁሉ የሚበልጠውን የጸጋውን ባለጠግነት አሌሉያ ፍጥረት የእግዚአብሔርን ባለጠግነት የት ነው ያያችሁት ሲል እናንተን ከሞት ሲያድን ነው ነው የሚለው ላንብብላችሁ ቃሉን ቁጥር እና ሰባት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን በክርስቶስ ኢየሱስ በሰማዩ ስፍራ ከእርሱ ጋር አስቀመጠን ሃሌሉያ ኢየሱስ ጌታ ነው ተመልከቱ በሚመጡትም ዘበናት እዚህ አሁን እኛም በምናቀው ዓለም ውስጥ ብቻ አይደለም ገና ሊመጣ ባለው ዓለም እኛ ልንገባበትም ባለው ዓለም ውስጥ እግዚአብሔር የጸጋውን ባለጠግነት ያሳየው እናንተን ከሙታን አስነስቶ በቀኙ ሲያስቀምጥ ነው ይላል ሀሌሉያ ስለዚህ ጸጋው አንድም እናንተ የዳናችሁበትና ሁለትም የእግዚአብሔር ባለጠግነት የታየበት ነው ሀሌሉያ ለእግዚአብሔር ጸጋ ስ ክብር ስጡ ሀሌሉያ አው ጸጋው እኛን ከሞት አድነናል አዎ ከፍርድ አድኖናል አዎ ከኃጢአት አድኖናል ከእርግማን ከበሽታ አድኖናል ከድህነት አድኖናል አዎ አንድም እኛን አድኗል ሁለትም ግን የእግዚአብሔርን ባለጠግነት አሌሉያ የእግዚአብሔር ባለጠግነት የታየው እግዚአብሔር ዩኒቨርስን ሲፈጥር አይደለም መጽሐፍ ቅዱሳችን ሁለት ነገር ይነግረናል የእግዚአብሔርን ባለጠግነት የታየው የእግዚአብሔርም የኃይሉ ታላቅነትም የተገለጠው በኛ የማዳን ስራ ውስጥ ነው ሃሌሉያ እግዚአብሔር የብርታቱን ጉልበት ያሳየው የመጨረሻው ኃይሉን የተጠቀመው ይላል የኤፌሶን ጸሐፊ ኢየሱስ ክርስቶስን ከሙታን ሲያስነሳው ነው ይላል ግን ኢየሱስ ከሙታን ሲነሳ ብቻውን አልተነሳም እኛንም ከእሱ ጋር ምን ይላል አስነሳን ይላል ሃሌሉያ ክርስቶስ ወደ ሰማይ ሲወጣ ብቻውን አልወጣም እኛንም ይዞን ወጣ ይላል ክርስቶስ በአብቀኝ ሲቀመጥ ብቻውን አልተቀመጠም ከእሱ ጋራ ተቀመጠን ይላል ሃሌሉያ እስቲ ከክርስቶስ ጋር ተነስቻለሁ በሉ እስቲ ከእሱ ጋር አርግ ያለሁ በሉ እስቲ ተቀምጫ ያለው በሉ እስቲ መጽሐፍ እንደዚህ ይላል ከመልአኩ አንተ ልጄ ነህ ተቀመጥ በቀኘ ለማን ብሎታል ይላል ለማንም ኢየሱስ ጌታ ነው በጣም የከበሩ መላእክቶች አሉ ከመላእክቱ አንዱን እንኳን አንተ ልጄ ነህ በቀኘ ለማንም አላለውም ይላል ሰው በክርስቶስ ያለው ስፍራ ታላቅ ነው ሀሌሉያ የማይሆኑ ቦታ የሚገኘው በክርስቶስ ውስጥ ያለውን ስታትስ ስለማያቅ ነው ካወቅ ተራሶ መሆን አትችልም የማይሆን ቦታ አትገኝም ሃሌሉያ አሁ አይፈርድብም ይሄን ግን እስክትረዳ ድረስ ይሄ እውቀት እስኪገባ ድረስ ሁሉ ጊዜ እግዚአብሔር በጸጋ ያግዝሃል ሉያ እኔ ምዝናናበት ወይ ደግሞ እኛ ሻይ የምንጠጣበት ቦታ ላይ የሀገራችን ጠቅላይ ሚኒስተር መቶ ሻይ ጠጥቶ አያውቅም አግኝቸው አላቅም ለምንድን ነው እንዲህ ቦታ ላይ ሻይ ማይጠጣው እሱ ያለበት ስታትስ እኔ ያለሁበት ቦታ ላይ ሻይ ሊጠጣ አይፈቅድለትም እኔ ነው የሚመስሉ ሰዎች ከቁሻሻ ገንዳ ላይ ምግብ ይበላሉ እኔ ግን እዛ ጋር ተገይጨ ምግብ በልቻ አላቀም ለምን እኔ ያለሁበት ስታትስ እዛ ጋር ቁጭዬገንዳ ምግብ እንድበላ አይፈቅድልኝም? በክርስቶስ ኢየሱስ ያላችሁን እስታትስ ስታቁ ሀሌሉያ የእናንተ እኮ የህይወታችሁ መለኪያ የባለጠግነታችሁ መለኪያ ቢልጌት አይደለም ሃሌሉያ የባለጠግነታችን መለኪያ እኮ ክርስቶስ ነው ሃሌሉያ ስታንዳርድ እሱ ነው የሆነ ሰው አይደለም በፍጹም ኢየሱስ ጌታ ነው የተቀመሱ እኮ ነው ለዚህ መጽሐፍ ቅዱስ ፍለጋ የሌለውን የክርስቶስን ባለጠግነት ነው የሚለው የብልጌትን አይደለም የሚለው የባለጠግነታችን ልክ ኢየሱስ ነው እሱ ነው ኢየሱስ ጌታ ነው ከእሱ ጋር ተቀምጣቸው ስለዚህ ይሄ ጸጋ የሚባለው ነገር አንድም እኛን ያዳነበትና ሁለትም ደግሞ የእግዚአብሔር ባለጠግነት ነው የእግዚአብሔር ባለጠግነት እግዚአብሔር ባለጠግነቱ የታየው ቅድም እንዳልኳችሁ በጣም እነዚህ በጣም ዩኒቨርስ ውስጥ ያሉትን ትልልቅ ፕላኔቶች ይፈጥራል ኖኖ ሰውን ከሙታን ሲያስነሳው ነበር ሃሌሉያ ስትጎና ያለ ሰው ጨብጣውና አንተ እግዚአብሔር ባለጠግነት መገለጫ ነህ ብሎ ታሌሉያ ድገም እና ፍጥረት እኮ በአንተ ነው የሚደነቀው አልገባንም እንጂ የእውነቴን እኮ ነው ጎደለ ሞላ በሚል የዚህ ዓለም ስርዓት ውስጥ አንዴ ወደ ላይ አንዴ ወደታች የምንወርደው እኮ በክርስቶስ ሱስ ያለንን ስፍራ ስላልተረዳን እኮ ነው በክርስቶስ ውስጥ ያለንን ስላልገባን ነው በጣም ምስኪን ሆነን ምንኖረው በጣም እያዘንን ምንኖረው በጎደለ በላ በሚባል ስርዓት ውስጥ ተስፋ ምንቆርጠው ምናመነታው ምንወርቀው ምንነሳው በቃ ለምን አትገለኝም የምንለው ተስፋ ምንቆርጠው በክርስቶስ ውስጥ ያለን ነገር ስላልገባን ነው እናንተ እኮ ፍጥረት ውስጥ በጣም ልዩ ናቸው ሀሌሉያ እግዚአብሔር ይመስገን በምንም አይነት የኖሮ ደረጃ ውስጥ ሆኖ ግን እናንተ ፍጥረት ውስጥ እንደናንተ ልዩ የሆነ ፍጥረት የለም ሃሌሉያ እንደናንተ እየተወደደ ፍጥረት የለም ልጄ ነ በቀኝ የተቀመጥ የተባለ እንደናንተ የለም ሃሌሉያ እግዚአብሔር ይመስገን እስቲ ጎናቸው ያለሰው እንዳንተ አይነት ፍጥረት ውስጥ የለም በሉት ሃሌሉያ እግዚአብሔር መልኩን የሰጠው ኮ ለአንተ ነው እግዚአብሔር ይመስገን መልኩ አንተ ላይ አለ እግዚአብሔር ይመስገን እኔ የዛሬ ሰላሳ ምናምን አባ አመት አባቴን የሚያውቁ ሰዎች የኃይሌ ልጅ ነ ይሉኛል ለምን እኔ ኃይሌ እንመስላለሁ መደበቅ አልችልም አባቴን የሚያቁ ሁሉ እኔን ያቃሉ አባታችሁን የሚያውቁ ፍጥረት ሁሉ እናንተን ያውቃሉ? ለምን መልክ እናንተ ላይ አለ ሃሌሉያ ኢየሱስ ጌታ ነው ፍጥረት ያቃሃል በሉት ሃሌሉያ አዎ በሉት ሃሌሉያ የፍጥረት ሁሉ አፍቆት እኮ ይላል የእግዚአብሔር ቃል የእግዚአብሔር ልጆች በክብር መገለጥ ነው ይላል ፍጥረት ምን ተስፋ እያደረገ ይመስልሃል ፍጥረት እየናፍቀ ያለው በመቃተት ውስጥ የተቀምጠው ምን ምን ይመስላል የእናንተን በዛ መልክ መገለጥ ነው ሀሌሉያ አባትህን ትመስላለ በምንም አይነት ሁኔታ ውስጥ ሆን ወድቀ ሊሆን ይችላል ተጎሳቁለ ሊሆን ይችላል ድካሙ ስልቶን ትችላለ መልክህ ግን አባትህን ይመስላል ልታጠፋው አትችሉም መልኩን ፍጥረት ይህንን ያውቃል እናንተ እግዚአብሔር መልክ እንዳላችሁ እግዚአብሔር መልኩን በእናንተ እንዳስቀመጠ ህይወቱን በእናንተ እንዳስቀመጠ ወዳጆች ወይ ልዩ ናችሁ አትቆዝሙ ልዩ ናችሁ በጎደልና በሞላ ነገር ተስፋ አትቁረጡ የዚህ ዓለም ነገር ይሄዳል ይመጣል በቃ ይህ ስርዓት ነው እናንተ ግን ባላችሁበት ቦታ ፀንታችሁ ለመቆም ካስፈለገ አንድ ነገር ማወቅ ነው እግዚአብሔር እናንተን በሚያይበት በዛ እይታ ራሳችሁን ዛሬ ለራሳችሁ ያለውን የተሳሳተ እይታ በጌታ በኢየሱስ ስም እንሽራለን ራሳችሁን የምታዩበት የተሳሳተ እይታ የተሳሳተ መነፅር ዛሬ በጌታ በኢየሱስ ስም ይሰበራል እናንተ የከበራችሁ ናችሁ እናንተ ከክርስቶስ ጋር የተነሳችሁ ከክርስቶስ ጋር ያረጋችሁ ከክርስቶስ ጋር በአብቀኝ የተቀመጣችሁ ናችሁ እኮ ሃሌሉያ ይህን አሁን የምነግራችሁን እውነት አሁን እየሰማችሁት ያለችውን የእግዚአብሔርን ቃል መጽሐፍ ቅዱስ ሲናገር ይሄ ሚስጥር ከዘላለም ስውር ነበር ይላል ይሄ ሚስጥር ከትውልድ ስውር ነበር ይላል አሁን የሰማችሁትን ይህንን እውነት ትውልድ የሚለው ከአብርሃም ጀምሮ ያለውን ትውልድ ነው ያ ትውልድ ይህን አያቅም ነበረ ይሄ አሁን የምነግራችሁ ሚስጥር ከዘላለም የተሰወረ ነበር ይላል ይሄ ሚስጥር ከመላእክትም የተሰወረ ነበር ይላል መጽሐፍ ቅዱሳችን ይሄ አሁን የምትሰሙት እውነት ጳውሎስ ሚስጥሩም ይላል የክብር ተስፋ ያለው ክርስቶስ በእናንተ ውስጥ መኖሩ ነው ይላል ይሄ እኮ ላይሁድ ብርቅ አይደለም መልእክቱ እየተነገረ ያለው ለአሕዛብ ለሆኑት ኤፌሶን ነው ቆላሲያስ ቤተክርስቲያን እየተናገረ ያለው ምክንያቱም የክብር ተስፋ ያለው ክርስቶስ በአሕዛብ ውስጥ መኖሩ አስገራሚ ነው ሃሌሉያ አነሱማ ተስፋ አላቸው እኮ ኪደኑ ከነሱ ነው ህጉ ከነሱ ነው ስርዓቱ ከነሱ ነው አባቶች ከነሱ ነው ነቢያት ከነሱ እኮ እኛ ደግሞ ከዚህ ርቀን የምንኖር እግዚአብሔርን የማናቅ ጣዖትን የምናብቅ የቁጣ ልጆች ነበር እንይላል እና ያስገረማቸው ነገር የክብር ተስፋ ያለው ክርስቶስ ተስፋ በሌለን ኪዳን በሌለን በእኛ ውስጥ ሃሌሉያ እባካችሁ ጎናቸው ያለው ሰው የክብር ተስፋ ያለው ክርስቶስ ባንተ ውስጥ ሃሌሉያ ሃሌሉያ ብቻን አደለህም በሉት ሃሌሉያ አትቆዝም በሉት ሃሌሉያ የክብር ተስፋ ያለው ክርስቶስ አንተ ውስጥ አለ በሉት ሃሌሉያ አራ ጴጥሮስ ይሄንን መላእክት እንኳን ሊያው ተመኙ ይላል አይገርም መላእክት ተመኝተዋል ይላል። ናፍቆታቸው ነበር ይሄንን ነገር ለማየት ግዙት አላገኙም ይላል ሀሌሉያ ኦ ኢየሱስ ጌታ ነው በዚህ እውነት ውስጥ በዚህ ጸጋ ውስጥ በምኖር ነው አሸናፊዎች መሆን የምትችሉት የሱስ ጌታ ነው ስለዚህ ጸጋው የእግዚአብሔርን ባለጠግነት ያየንበት እንደሆነ ይነግረናል ቲቶ ምራፍ ሁለት ቁጥር 11 ጋ ሄደን እንጨርስ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና አለማየምኞትን ክደን የተባረከው ተስፋችንን የጌታችንን የኢየሱስ ክርስቶስ የክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል አሌሉያ የእግዚአብሔርን ቃል ሁሉ ጊዜ ድምፅ አውጥ እኔ አሁን ቃል ሳነብ ባለቤቴም ስላለች የእግዚአብሔርን ቃል ሳነብ ድምፄን አውጥቼ ነው ማነባው ለምን እምነት ከምንድን ነው አንዳንዶቻችሁ በሆዳችሁ ነው የምታነቦተው እንደዛ አይደለም በነገራችን ላይ ዚር ቃል መነበብ ያለበት ድምፅህን አውጥተ ነው ማንበብ ያለበት ግን በውስጥህ የምታነብ ከሆነ ቃሉ በውስጥ እምነት አይፈጥርም ምክንያቱም እምነት ከምንድን ነው ከመስማት ነው እይህ ጮክ ስታነብ የምታነበውን ጆሮ ምን ያደረገዋል ይሰማዋል ያኔ እምነት ውስጥ ይፈጠራል ማለት ነው ማነምነም ነው ያለባቸው አሌሉ ድምፃችሁን አውጥታችሁ ማነብነም አሌሉያ ኢየሱስ ክርስቶስ ጌታ ነው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና በልስቲ ይህም ጸጋ ኃጢአተኝነትንና አለማይ ምኞትን ክደን የተባረከው ተስፋችንን የጌታችንን የኢየሱስ ክርስቶስን የክብር መገለጥ እየጠበቅን ራሳችንን በመግዛት በጽርቅ እግዚአብሔርንም በመምሰል እንድንኖር በአሁኑ ዘበን ያስተምረናል ማ ቤትኛው ዘበን የአሁኑ ዘመን ካላወቃቸው የጸጋውን አስፈላጊነት ልታቁታ ትችሉ ሀሌሉያ ይህን ዘበን ከተረዳችሁት ብቻ ነው ጸጋው ምን ያህል አስፈላጊ እንደሆነ ይገባል በአሁኑ ዘበን ከሄድን በኋላማ ጸጋ ያስፈልገንም ጸጋ እኮ ምንድንበት ነው ሀሌሉያ በዛኛው ስርዓት ውስጥ መዳን የለም ግን የአዳናንን ጌታ እያየን ማምለክ ነው አሌሉያ እግዚአብሔር ይመስገን በዛ ሀዘን የለም በዛ በሽታ የለም በዛ ሞት የለም በዛ ፍርሃት የለም በዛ ለቅሶ የለም ይላል መጽሐፉ ዛ ጸጋ አያስፈልግም። በአሁኑ ዘመን ግን ጸጋው ምን አስፈልግ ይላል የአሁኑ ዘመን ምን አይነት ዘመን ነው የሚለውን ዘመንን በሶስት ነገር ልተርጉምላችሁና የጸጋውን አስፈላጊ ላሳያቸው ሁለተኛ ጢሞቴዎስ ምራፍ ሶስት ቁጥር አንድ ላይ ሶስቱን እዛ ቦታ ላይ እናያቸው ሁለተኛ ጢሞቴዎስ ሶስት ቁጥር አንድ ነገር ግን በመጨረሻው ቀን የሚያስጨንቅ ዘበን የመጨረሻው ዘበን ከጊዜ አንጻር ሲተረጎም የሚያስጨንቅ ነው ይላል አንዱ የመጨረሻው ዘበን ምልክት መታወቂያው መጨረሻ እንደደረሰ ፍጻሜ እንደደረሰ አንዱ ከዘበን አንጻር ሲተረጎም የሚያስጨንቅ ነው ይላል ዘበኑ ከመቼውም ዘበን ይልቅ በጣም የሚያስጨንቅ ዘበን ይህ ዘበን ነው የትም ብትሄዱ ጭንቀት አለ ተማሪሱ ይጨነቃል ያል ይጨነቃል ገንዘብ ያለው ይጨነቃል ገንዘብ የሌለው ይጨነቃል ትንሹ ይጨነቃል ትልቁ ይጨነቃል የሀገር መሪዎች ይጨነቃሉ ከመቼውም በላይ የመጨረሻው ዘበን እንደደረሰ የሚያመላክተን አንዱ ምልክት የመጨረሻው ዘበን ከጊዜ አንጻር የሚያስጨንቅ ነው ሰው ይጨነቃል ገንዘብ አለው ይጨነቃል ሥራ አለው ይጨነቃል ያገባው ይጨነቃል ያላገቡት ይጨነቃሉ ልጆች የወለዱ ይጨነቃሉ ልጅ የሌላቸው ይጨነቃሉ ይገርም ነው ዘመኑ የሚያስጨንቅ ነው አስጨናቂ ነው ምልክት ነው ይሄ ይላል የሚገርማችሁ ነገር በጣም ብንኖርባት ደስ የምትለ በአሜሪካን ሀገር ውስጥ አርባ ሺህ ሰው በአመት ራሱን ይገላል አርባ ሺህ ሰው ራሱን ጥናት ነው ምነግራችው አርባ ሺህ ሰው እራሱን በገደልበት በዛው አመት ደግሞ አራት መቶ ሺህ ህዝብ ደግሞ እራሱን ለመግደል ሙከራ አድርጎ ይድናል ለምን እንደምታቋት ሀያላን ሀገር ነች የደህንነት ስጋት የለም የምግብ ዋስትናቸውን ያረጋገጡ ሀገሮች ናቸው ለራሳቸው አይደለም ለእኛ ሁሉ ለዓለም ሁሉ የተረፉ ናቸው ለምንድነ ሰዎች ራሳቸውን የሚገሉት እዚህ ሀገር ውስጥ እንዴት ራስ ትገላለ አፍሪካ ውስጥ እኮ ሰው የሚያስጨንቀው ብዙ ነገር ሊሆን ይችላል መኖር በራሱ ከባድ ሊሆን ይችላል መብላ መጠጣት ምናምን ሀሳብ ሊሆን ይችላል ለሀገር ውስጥ እዚ ሀገር ውስጥ ግን እንዴት ትገላለን ዋናው ምክንያት ጭንቀት ነው ይላሉ እንደዚህ አይነት አገር ውስጥም ሰዎች ይጨነቃሉ ሀብታሞች ይጨነቃሉ ሀብት ሌላቸው ይጨነቃሉ ስለዚህ ከመጨረሻው ዘመን አንፃር አንደኛው ምልክት ዘመኑ ያስጨንቃል ሁለተኛው ምልክት ይሄ ሲገባ ጸጋው ምን ያህል እንደሚያስፈልግ እናውቃለን ማለት ነው ሁለተኛው ምልክት ከካራክተር አንጻር ነው የተጻፈው ቁጥር ሁለት ሰዎች ራሳቸውን የሚወዱ ይሆናሉ ገንዘብን የሚወዱ ትምክተኞች፣ ትቢተኞች ተሳዳቢ የማይታዘዙ የማያመሰግኑ ቅድስና የሌላቸው ፍቅር የሌላቸው እርቅን የማይሰሙ ሀሰተኞች ሀሚተኞች ራሳቸውን የማይገዙ ጨካኞች መልካም የሆነውን የማይወዱ ከዳተኞች ችኩሎች በትቢት የተነፉ ከእግዚአብሔር ል ተላቸውን የሚወዱ ይሆናሉ የሚል የመጨረሻው ዘመን ከሰው ልጆች ካራክተር አንጻር ተጠርጉሙታ ከባህሪ ከባህሪ አንጻር አሁን ይሄ ይሄ ካራክተር አንጻር ብትመለከቱ እንኳን የመጨረሻው ዘመን እንደሆነ ትመለከታላቸው አንዱና ሁለቱም ባነሳ የመጨረሻው ዘመን አንዱ ምልክት ሰዎች ራሳቸውን የሚወዱ ይላል ከየትኛውም ዘመን ይልቅ ራስ ወዳድነት በጣም በጣም ያለበት ዘበ ቢኖር ይሄ ዘበን ነው ሰው ራስ ገዝ እየሆነ ነው ሰው ሰው አያስፈልገኝም እያለ ነው ራስ ወዳድነት ራስ ወዳድነት የሚገርማቸው የቅድሙ ምስክርነት በአሜሪካን ሀገር ውስጥ አርባ ሺህ ሰው ራሱን የሚገድል ዋናው ምክንያት አሜሪካን ሀገር ውስጥ ያለው ማህበራዊ ግንኙነት መፍረስ ነው ይላሉ ሰው ማህበራዊ ፍጥረት ነው ሰው የቱንም መሃል ቢሳካለት ያለ ሰው ሊኖር አይችልም ጎን ያለ ሰው ጨብጠውና ሰው ያለ ሰው አይኖርም በለው ሀሌሉያ አሁን ያለ አንተ አልኖርም በለው ሀሌሉያ ለእኔ መኖር አንተ ታስፈልገኛለህ በሉት ሰው ማህበራዊ ፍጥረት ነው በለው ሰው ማህበራዊ ፍጥረት ነው ብቻ ኑር ብትለው ብቻ ሊኖር አይችልም አንድ በጣም የሚያምር ቪላ ውስጥ በጣም ትልቅ ካሪ ላይ የተቀመጠ ኪችን ውስጥ ወደ አስራ ምናምን ፍሪጅ አለው በሉ በተለያየ ክፍል ውስጥ የተለያየ ቴሌቪዥን አድጋቸዋል የተለያየ ፊልም እንዲመለከት እና የሚበላውን የሚጠጣውን የሚያስፈልገውን ሁሉ እዚህ ፍሪጅ ውስጥ ከታችሁለታል ስለዚህ ዋና አለው ግቢው ስለዚህ ይሄን ሁሉ ካደጋችሁ በኋላ በቃ እንግዲህ ከፈለግ ፊልም ይሄ ከፈለግ ዋኝ ከፈለግ ከፍሪጅ እያወጣ ምግብ ብላ ብላችሁ የውጭ ውንበር ብትቆልፉበትና ብትሄዱ ሰውየው አይዋኝም ፊልም ምግብ አይበላም። የሚያደርገው ምን ነው ታቃላችሁ በበሩ ቀዳዳ እንድ ያለ ሰው ነው የሚያው የቱንም ያህል ቢሟላልህ ያለ ሰው መኖር አትችልም ሃሌሉያ ለስኬት ሰው ያስፈልጋል ለሰላም ሰው ያስፈልጋል ሃሌሉያ እንደገና በሉት አንተ ታስፈልገኛለ በሉት ሃሌሉያ ለስኬቴ ታስፈልገኛ በሉት ሰው አስፈላጊ ነው እና የማህበራዊ ግንኙነቱ የፈረሰበት ዘመን ነው የዘመን ነው ሰው ግላዊ ይሆነዋል ህብረት አይፈልገም እዚህ ካለው ወንድሙ ጋር ህብረት ከሚያደረግ በአካል አሜሪካን ሀገር በሶሻል ሚዲያ ከሚያውቀው ሰው ጋር ጓደኛ መሆን ይመርጣል ይህ ዘመን እሱ እኮ ለቅሶ ጋር ይመጣል አይደርስልህም ለቅሶ የዛሬ ሁለት ዓመት አሞኝ ሆስፒታል ገብቼ ነበረ እና በሶሻል ሚዲያ ላይ ወደ ሶስት ሺህ ምናምን ጓደኞች አሉ እና የታመምኩ ግን አንድ መጥቶ አልጠይቀኝም እና ብዙ ዋጋ የማልሰጠው ሰው ብዙ ሲደውልልኝ ጊዜ የማልሰጠው ሰው አጠገቤ ነበር ይረዳይ ነበር እና ያን ቀን የሆነ ነገር ተማርኩኝ እነዚህ ሁሉ ወዳጆች እነዚህ ሁሉ ጓደኞች ስትሞቱ አንዱም እንኳን አጠገባቸው አይገኝም አንዱም አበባ ያመጣም ስትታመሙ አንዱም አያስታምማችሁም አንዱም ቀን አያደርገህም ውሸት ነው ትክክለኛ ጓደኝነት አጠገብ ያለ ነው ሀሌሉያ እግዚአብሔር ይመስገን ሀሌሉያ ይህንን ማህበራዊ ነገርን እያፈረሱ መሄድ ግላዊነት አንዱ የመጨረሻው ዘመን ምልክት ነው ይላል ሶስተኛው ምልክት ቁጥር አምስት የአምልኮ መልክ አላቸው ግን ክደውታል ይላል ከመንፈሳዊ ህይወት አንጻር የመጨረሻው ዘመን ሲተረጎም የአምልኮ መልክ አለ ግን ሀይሉ ምን አድርገውታል ግደውታል መልኩ አለ ስርአቱ አለ መዝሙሩ አለ ምንም የተቋረጠ ነገር የለም ግን የእግዚአብሔር ሀይል እዚህ ቤተ ክርስቲያን ስመጣ ሁል ጊዜ ምስክርነት ሰማለ ይሄ ምስክርነት የእግዚአብሔር ሀይል መገለጫ ምክንያት ነው ሀሌሉያ ኢየሱስ ጌታ ነው ኢየሱስ በመካከላችን መኖሩ መንፈስ ቅዱስ በመካከላችን መኖሩ የእግዚአብሔር ኃይል በመካከላችን መኖሩ ምክንያቱም ሰዎች ሲጽናኑ ሰዎች ሲፈወሱ ነው እግዚአብሔር ይመስገን የአምልኮ መልክ ብቻ ከሆነ ግን አግባብ አይደለም እና ብዙ ብዙ ቤተ እምነቶች የአምልኮ መልክ እየካዱ የአምልኮ መልክ ብቻ ሀይሉን እየካዱ የአምልኮ መልክ ብቻ የሆነ ነገር ማሳመር የሆነ ነገር ማስተካከል እሱ የሆነ መሄድ ይጀምራል ይሄ የአምልኮ መልክ ነው እና በእንደዚህ አይነት ሁኔታ ውስጥ ሳቤል ጠቀል በሚያስጨንቅ ዘበን ውስጥ ሰዎች ራስ በሚሆኑበት ዘበን ውስጥ የአምልኮ መልክ ባለበትና ኃይሉን በተካደበት ዘበን ውስጥ ለእኛ ግን ጸጋው ይላል ሃሌሉያ እግዚአብሔር ይመስገን በዚህ ዘመን ውስጥ ጸጋው እግዚአብሔርን እየመሰልን እግዚአብሔር ይመስገን እንድንኖር ያስተምረናል ይላል ሃሌሉያ ለእናንተ ግን በልዩነት እንድትኖሩ የሚያስችላችሁ ጸጋ የሚባል ነገር አለ ሃሌሉያ ለእግዚአብሔር ክብር ስጡ ሃሌሉያ ሃሌሉያ ችግሩ ባለበት በዚሁ ዓለም እናንተ ግን በልዩነት እንድትኖሩ የሚያስችላችሁ የእግዚአብሔር ጸጋ ነው ሃሌሉያ እግዚአብሔር ይመስገን ይሄ የተቀበላችሁት ጸጋ ይሄ ከእናንተ ጋር ያለው የእግዚአብሔር ጸጋ በዚህ ዓለም ውስጥ በልዩነት እንድትኖሩ ያደርጋቸዋል። በዚህ ዓለም ውስጥ በጽርቅ እንድትኖሩ ያደርጋቸዋል። በዚህ ዓለም ውስጥ በአሸናፊነት እንድትመላለሱ ያደርጋቸዋል። ጸጋው ይሄንን ማድረግ የሚችል ነው ይላል እግዚአብሔር ይመስገን ሃሌሉያ ጎናችሁ ያለው ሰው በዚህ ክፉ ዘበን ውስጥ በሉት ሃሌሉያ ጸጋው አንተን ይረዳሃል በሉት አንተን ደስተኛ ያደረግሃል በሉት አሸናፊ ያረጋል በሉት ታለሉያ በዚህ ዘመን ውስጥ አንተን ይረዳል ጸጋ ሃሌሉያ ዛሬ እግዚአብሔር ጸጋ ሊረዳችሁ መቷል። ዛሬ ወደቃችሁ ትነሳላቸው የደከማችሁ ሰዎች ተበረታላችሁ ይህ ዓለም የነደፋችሁ ሰይጣን የነደፋችሁ ኃጢያት የነደፋችሁ ሰዎች ዛሬ በእግሮቻችሁ ትቆማላቸው የእግዚአብሔር ጸጋ በእናንተ ላይ ይመጣል ሃሌሉያ ዛሬ የሚረዳችሁ የእግዚአብሔር ጸጋ በእናንተ ላይ ይፈሳል